አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ እህቶች ማለት ነው፣ ኮመንት ላይ እንዴት ነው ያን ብዙዎቻችሁ እንዴት አድርገን ነው አጠላለቡን አሳየን ስላላችሁ ነው። ከሸይን ማለት ነው መጀመሪያ የምታዩ ሸይን ይህን ማለት ነው። ይህንን አፉን ካላችሁ ትነኩታላችሁ፣ እሱን እንደዚህ ትጠብቁታላችሁ ማለት ነው። ተጠብቁት ወይም እንደዚህ ራሱ ይከፍታላችኋል። ከዛ ያው ለመጥለብ ለምሳሌ እንደዚህ ታርግና ማለት ነው። እዚህ ጋር ሰርች የመሰለች አለች፣ እሱን ስታደርጉት ወይም ደግሞ ላይ ሄዳችሁ እዚህ ላይ ማለት ነው፣ እዚህ ላይ ጃኬት ከሆነ መገዙ ጃኬት ብላችሁ ያኔ ጫማም ከሆነ እዚህ ላይ ሹዝ ብላችሁ ስጽፉ ይመጣላችኋል በራሱ ጊዜና ማለት ነው። የራሱ አሁን በዚህ ተደርድሯል። ድሬስ ይላል በቃ የፈለጋችሁት ማለት ነው። የልጆች ምናምን ካያፈለጋችሁም አሁን ለምሳሌ ጫማ የሚለውን እዚህ ጋር አሁን ልንከውት እና ጫማውን ሹዝ የሚለውን እዚህ ላይ ስነካው በቃ ጫማ ይመጣልኛል ማለት ነው። ከዛ ገብታችሁ እናንተ የፈለጋችሁትን አንዱን ቦታ ላይ ዝም ብላችሁ ስትነኩ እንደዚህ ይመጣላችኋል። የፈለጋችሁት እንደዚህ ይመጣላችኋል፣ የፈለጋችሁት ጫማ ማለት ነው። ከዛ ለምሳሌ አሁን ይችን ጫማ መጥለብ ብፈልግ ይህንን ኦኬ ለዋለሁ ማለት ነው እሱ ራሱ። ከዛ ውዝግ በከለር ይሰጥሻል። እዚህ ጥቁር አለ፣ በእንትኑ በዳለቻው ነው የሚባለው ይሄ አለ። እንደዚህ ትንሽ ከፋት ታረጉት ይሄው በቁጥር ይሰጥላችኋል። ቁጥር 36 37 እዚህ ጋር አሁን 38 እና 39 የለም። አሁን ይሄ ደብዝዝ ያለው ማለት ነው 38 እና 39 እንደገና ደግሞ እዚህ 42 ቁጥር ይላል። እነዚህ ስለሌላቸው ነው አሁን ፍዝዝ ያለው ማለት ነው። ስለሌለ ነው ግን ያለው እንደዚህ አለ 36 37 አለ። ለምሳሌ 37 ነው እኔ አሁን የምፈልገው 37 ነው ብል መጥለብ ፈልግ ማለት ነው። 37 ቁጥር ይሄንን ኦኬ ነው እና አነካዋለሁ። ይሄው ነካሁት። ከዛ ስነክቼ እዚህ ጋ አዲቱ ባግ የሚለውን እነካዋለሁ። ይሄው ይዞራል። ይሄው እንደዚህ ሆኖ እዚህ ላይ ማለት ነው እዚህ ላይ እቺ ቦክስ የመሰለችው ባግ የመሰለችው ማለት ነው። እቺ ቦክሷ ይጠራቀምልሻል አንቺ የምትጠልቢው ማለት ነው። ሌላም ከፈለሽ እንደዚህ እያለሽ የነካሽ እዚህ ባጉ ላይ ይጠራቀማል። ከዛ እዚህ ባጉን ኦኬ ብለሽ ይህን ስትነኪው ወደ ጠለብሽ ቦታ ይወስድሻል ማለት ነው። ለምሳሌ እኔ አሁን እነዚህ ልጠልብ እንትን ብያለሁ። እነዚህ ማለት የመረጥኳቸው ናቸው። ይህም ባለፈው እንትን ስላልኩት ነው። ከዛ ጫማው 68 ብር ነው። ደግሞ ይሄ ቀሚሱ 80 ብር ነው። በቃ ይህን ቶታሉ እንትን ይልሻል እዚህ ጋር ማለት ነው። ቼክ አውት የሚለውን ትነኪዋለሽ። ቼክ አውት የሚለውን ስትነኪው እኔ አሁን መጥለብ ስለማልፈልግ እንትን ይልብኛል እና ቼክ አውት የሚለውን ኦኬ ስት ብለሽ ስትነኪው ይወስድሻል። በቃ ያው አድሬስ አድራሻ ይልሻል። ያው አድራሻሽን ትሞይና ከዛ ትነኪዋለሽ እንደዚህ ቼክ አውት የሚለውን ማለት ነው። በቃ እና እንደዚህ ነው። ካልገባችሁ ደግሞ ከዚህ ወዲያ ያለውን እኔ ቀጣይ ስጠልብ አሳያችኋለሁ ማለት ነው። ይህን ይመስላል ልላችኋለሁ። ጀዛኩሙላህ ኸይር። ሰላም አለይኩም።